የኮቪድ-19 ቫይረስ ክትባትን ለማግኘት የተለያዩ የዓለም ሀገራትና ትልልቅ የምርምር ተቋማት ጥረት በማድረግ ላይ ናቸው። አንዳንዶቹም የተለያዩ የምርምር ሂደቶችን አልፈው ወደ ሙከራ የገቡ ሲሆን፣ ሀገራቱም ክትባቱን ለማግኘት ቀድመ ወረፋ መያዝ ጀምረዋል። በተፈጠረው ዓለም አቀፍ ጥምረት የክትባት ስርጭቱ ቫይረሱ በከፍተኛ ሁኔታ ጫና ላሳደረባቸው የማህበረሰብ ክፍሎች ቅድሚያ እንደሚሰጥ በመግለጽ ኢትዮጵያም ከዚህ ተጠቃሚ እንድትሆን ጥረት እየተደረገ መሆኑ ነው የጤና ሚኒስቴር ያስታወቀው። ሪፖርተራችን ፋሲካ ያሌው በዚህ ዙሪያ ያዘጋጀችውን ዘገባ ተከታትለን እንመለስ። የኮቪድ-19 ወረርሽኝ መከሰትን ተከትሎ በዓለም አቀፍ ደረጃ 100 ሚሊዮን ያህሉን ለመውሰድ ያዘዘች ሲሆን፣ በዓለም ላይ ያሉ ሀያላን ሀገራት በዓለም አቀፍ ደረጃ እየተገኙ ካሉ ክትባቶች አብዛኛዎቹን ለመግዛት ቅድሚያ ወረፋ ይዘዋል። ይህም በታዳጊ ሀገራት የክትባቱ ተደራሽነት ዝቅተኛ ሊሆን እንደሚችል ስጋት ፈጥሯልም ነው የተባለው። ኢትዮጵያም የኮቪድ-19 ክትባትን ለማግኘት በምታደርገው ርብርብ ኮቫክስ የተሰኘው ዓለም አቀፍ የክትባት ድጋፍ ሰጪ ተቋም የኮቪድ-19 ወረርሽኝ ክትባትን ለማግኘት ጥያቄ ማቅረቧን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በተለይም ክትባቶችን በፍትሐዊነት ለማሰራጨት በሚሰራው ስራ ከዚህ ዓለም አቀፍ ተቋም ጋር በመሆን ክትባቱን በፍጥነት ለማግኘት እየተሰራ መሆኑን ጠቅሰዋል። በክትባት ዙሪያ ድጋፍ የሚያደርጉ በርካታ ዓለም አቀፍ ድርጅቶች እንዳሉ ይታወቃል። መደበኛ ክትባትን ጨምሮ ይህን የሚያግዙ ተቋማት በጋራ በመሆን ኮቫክስ ፋሲሊቲ የሚባል በርካታ የእኛን አይነት ሀገሮችን ለመደገፍ የተቋቋመ ተቋም አለ። ኢትዮጵያ በመጀመሪያ ደረጃ ቀዳሚ ከሆኑ አባል በቀዳሚነት ደረጃ የዛ ኮቫክስ የተባለው ፋሲሊቲ አባል ከሆኑት ሀገሮች አንዷ ነች። አባልም ከመሆን በዘለለም በዛ ድጋፍ ለሚገኘው ክትባት የሚያስፈልጉ ቅድመ ሁኔታዎችን ለማሟላት ራሱን የቻለ ግብረ ኃይል አቋቁመን በጤና ሚኒስቴር የሚመራ የተለያዩ ኤጀንሲዎችና የተለያዩ አጋር ድርጅቶች ያሉበት የግብረ ኃይል ተቋቁሞ አስፈላጊውን እቅድ በማውጣት ዝርዝር እቅድና ፕሮፖዛል በማውጣት የሚያስፈልጉ የበጀት ሁኔታም በመለየት ቅድመ ዝግጅት ሁኔታዎቹ ከተሰሩ በኋላ ለዚህ ለኮቫክስ ፋሲሊቲ ጥያቄው እንዲገባ ተደርጓል። በክትባት ስርጭቱ ቅድሚያ በቫይረሱ ተጋላጭ ለሆኑ የማህበረሰብ ክፍሎች ቅድሚያ ለመስጠት መታቀዱንም ዶክተር ሊያ ተናግረዋል። በአሁኑ ወቅት በኮቪድ-19 የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ ወደ ጽኑ ህሙማን ክፍል የሚገባው የታካሚ ቁጥርም በከፍተኛ ሁኔታ እየጨመረ መምጣቱን ተናግረዋል። በተለይም በአዲስ አበባ ችግሩ የሰፋ በመሆኑ የህሙማኑ ቁጥር ከጤና ተቋማት የመቀበል አቅም በላይ በመሆኑ ችግሩን አሳሳቢ አድርጎታልም ብለዋል። ከዚህ የኮቪድ-19 ወረርሽኝ የክትባት ሙከራ ጎን ለጎን በሀገሪቱ ተጀምሮ የነበረው የባህላዊ መድኃኒትም የመጀመሪያ ደረጃ የላብራቶሪ ምርመራውን አልፎ ሁለተኛ ደረጃ ላይ መድረሱን አስታውሰው፣ መድኃኒቱ አሁን ባለበት ደረጃ ከውጭ ተቋማት ጋር በመስራት ወደ ክሊኒካል ምርመራ እንደሚገባም ገልጸዋል። በሌላ በኩል የኢትዮጵያ አየር መንገድ የኮሮና ክትባትን ወደ ተለያዩ የዓለም ሀገራት ለማጓጓዝ ከቻይናው አሊባባ ግሩፕ ጋር የአንድ ዓመት ስምምነት መፈራረሙም የሚታወስ ነው። የቦሌ አውሮፕላን ማረፊያም በቀን 500 ቶን የኮሮና ክትባት ማስተናገድ የሚችሉ የተለያዩ የቅዝቃዜ መጠኖችን የሚያሟሉ ማከማቻዎችን አዘጋጅቷል። በዚህ መሰረትም አየር መንገዱ በካናዳ፣ አሜሪካና አውሮፓ ከሚገኙ የኮሮና ክትባት አምራቾች ጋር በመነጋገር ላይ መሆኑም ታውቋል። ይህም በኢትዮጵያ የክትባቱን ተደራሽነት የማስፋት እድል እንደሚኖረውም ነው የተገለጸው። በዚህ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ዝግጅታችን ስቱዲዮ ተገኝተው ማብራሪያ የሰጡን በጤና ሚኒስቴር የአርማወር ሃንሰን የምርምር ተቋም ተመራማሪ ዶክተር መኮንን ተፈሪ የኮቪድ-19 ወረርሽኝን ከመከላከል አንጻር በምርምሩ በርካታ ስራዎች እየተሰሩ መሆናቸውን ገልጸዋል። ከምርምር አኳያ ደግሞ በአንድ በኩል የመከላከያ ስልቶችን የመገምገም እና ለሀገራችን እንዲመጥን እና ለእኛ ኮንቴክስት እንዲመጥን ተደርጎ የምክር ሀሳቦችን የማቅረብ፣ በሌላ በኩል ደግሞ አማራጭ አሉ የሚባሉ መድኃኒቶችና ክትባቶችን ከዓለም አቀፍ መድረኮች ጋር በመተባበር የእኛ ሀገር ተመራማሪዎች የሚሳተፉበት ሁኔታ እየተመቻቸ እና እየተሳተፍን ነው የምንገኘው። ስለዚህ በዚህ ረገድ ምናልባት ልናነሳው የምንችለው የመድኃኒት ምርምርን በተመለከተ ምናልባት እንደምታስታውሱት በዓለም ጤና ድርጅት በኩል የጋራ መድረክ ተፈጥሮ ለኮቪድ ሕክምና ሊውሉ የሚችሉ መድኃኒቶችን በአፋጣኝ መፈተሽ የሚቻልበትና
አማራጭ መድኃኒቶችን ለዓለም አቀፍ ማህበረሰቡ ማቅረብ የሚቻልበትን ለማመቻቸት ጥናቶች እየተካሄዱ ነው። በዚህ የጥናት ሂደት ውስጥ ኢትዮጵያም የዚህ ተሳታፊ ነች። በአርሞር ሃንሰን ሪሰርች ኢንስቲትዩት ከኤካ ኮተቤ ሆስፒታል ጋር በመተባበር ይህን መድኃኒት ከዓለም አቀፍ መድረኩ ጋር ከዓለም አቀፍ የጤና ድርጅት ጋር በመተባበር የሙከራ ስራ እየተሰራ ነው የሚገኘው። ስለዚህ በዚህና በመሳሰሉት የክትባት አማራጮችንም እንደዚሁ ከሌሎች አምራችና የሚያበለጽጉ ድርጅቶችና ሀገራት ጋር በመተባበር እንዲሁ አማራጮችን ለማየት ሙከራዎች እየተደረጉ ነው የሚገኙት። በኢትዮጵያ ለቫይረሱ ክትባት ለማግኘት የሀገር በቀል እውቀታችንን በመጠቀም እንዲሁም ከዓለም አቀፍ የዘርፉ ተመራማሪዎች ጋር በመሆን እየተሰራ ይገኛል ያሉት ዶክተር መኮንን ተፈሪ አሁን በክትባት ላይ እየዋሉ ያሉ መድኃኒቶችን ኢትዮጵያም እንድታገኝ የተለያዩ ተግባራት እየተሰሩ መሆናቸውን ተናግረዋል። የሚያበለጽጉ ሀገሮች እና የገንዘብ አቅም ያላቸው ሀገሮች ቅድሚያ የማግኘት እድላቸው ሰፊ ነው። ያም ሆኖ ግን ቅድም ክቡር ሚኒስትሯ እንደተናገሩት እንደ አይነት ኢፍትሃዊ የሆነ የክትባት ስርጭት እንዳይኖር እና በኋላ በዓለም አቀፍ ደረጃ በተለይም ደግሞ ዝቅተኛና መካከለኛ ገቢ ያላቸው ሀገሮች ተጠቃሚ እንዲሆኑ ያንን ለማመቻቸት የሚያስችሉ እንደዚሁ የዓለም አቀፍ መድረኮች ቅድም የተነሳው የኮቫክስ የሚባለው መድረክ አንዱ አማራጭ ነው። በዚህ ኮቫክስ መድረክ ውስጥ ኢትዮጵያ አንዷና የመጀመሪያው መስራች ሀገር ነች። የመጀመሪያ መስራች መሆኗ ብቻ ሳይሆን በገንዘብም ደረጃ ምንም እንኳን አነስተኛ ቢሆንም አስተዋጽኦ አድርጋለች። ስለዚህ ያ ማለት ነው። በአንድ በኩል ይሄ መድረክ የሚያደርገው ምንድን ነው? ክትባቶች አሉ የሚባሉ ክትባቶች በሚበለጽጉበት ወይም በሚሰሩበት ጊዜ እነኛ ሀገሮች ተሳታፊ እንዲሆኑ የማድረግ ነው። ተሳታፊ የሚሆኑ ሀገሮች ደግሞ የፖስት ትራያል አክሰስ የምንለው ወይም ከሙከራ በኋላ ውጤታማ ሆነው ሲገኙ ቅድሚያ የመስጠት እድሉ ይኖራል። ስለዚህ በዛ ሂደት ውስጥ የማግኘት እድሉ ይኖራል። ስለዚህ አንዱ ተስፋው ያ ነው፣ እነኚህን የዓለም አቀፍ መድረኮችን አጠናክሮ የመቀጠል። ከዛ ውጭ እንግዲህ በተናጠል ሀገራት የሚኖራቸው የዲፕሎማሲያዊና የመደራደር አቅም ይወስነዋል። ስለዚህ በዛ ሂደት ውስጥ አንድ መግዛት ከቻልን ለመግዛትም ቅድሚያ ለማግኘት፣ በሌላ መልኩ ደግሞ እንደዚሁ በሀገራት በሚኖራቸው ግንኙነት ወይም ቅድሚያ በመስጠት ሂደት ውስጥ የመደራደር አቅምን የመጨመር ነገር ይኖራል። ስለዚህ በዚህ ሂደት ውስጥ እውነቱን ለመናገር ኢትዮጵያ በዚህ ብቻ ሳይሆን በሌሎችም የዲፕሎማሲ መድረኮች ላይ ቅድሚያ እንደምትገኘው በዓለም አቀፍ መድረክ በተመሳሳይ ይህን የማግኘት እድሉ ሰፊ ነው። ስለዚህ ለኢትዮጵያ ብቻ አይደለም ቻሌንጅ፣ አክቹዋሊ በአጠቃላይ ዝቅተኛ ገቢ ላላቸው ሀገራት ወይም በማደግ ላይ ባሉ ሀገሮች ላይ በተመሳሳይ ቻሌንጆች ይኖራሉ። ያም ሆኖ ግን ሌሎች አማራጮችን ማየት ያስፈልጋል። በየጋራ መድረኩ እንዳለ ሆኖ በተናጠል ደግሞ ያሉንን ከሀገራት ጋር ያሉን ግንኙነት በማጠናከር የመደራደር አቅማችንን መጨመር ያስፈልጋል።